ጤና ይስጥልኝ የለቱ አርቲስት ኦንላይን ዜናዎቻችን ነው። መንግስት 1 ሚሊዮን ወደ ሀገር ቤት ንቅናቄን ተከትሎ ወደ ሀገራችን የሚገቡ ዳያስፖራዎችን በተገቢው መንገድ ለማስተናገድ መዘጋጀቱን አስታወቀ። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር በሰጠው መግለጫ የዳያስፖራዎቹ ወደ ሀገር ቤት መምጣት ዘርፈ ብዙ ጥቅም አለው ብሏል። ለሀገራችን አናንስም በሚል ተነሳሽነት መጪውን የገና በዓል ኢትዮጵያ ውስጥ ለማክበር በዝግጅት ላይ ያሉት ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገር ቤት መምጣት በሀገራችን ያለውን ነባራዊ ሁኔታ ለዓለም ለማሳወቅ ሁነኛ አጋጣሚ መሆኑን ሚኒስቴሩ ገልጿል። ሚኒስቴር ዴታዋ ሰላማዊት ካሳ በመግለጫው ወቅት እንዳሉት የኢትዮጵያ ዳያስፖራዎች በሀገራቸው በሚቆዩበት ወቅት ድጋፍ የሚያስፈልጋቸውን ወገኖች በቅርበት ማየት ስለሚችሉ ካሁን ቀደም ካበረከቱት አስተዋጽኦ የበለጠ ለመስራት ያግዛቸዋል ብለዋል። ዳያስፖራዎቹ የሚመጡበት ወቅትም የፈረንጆች ገና ጋር በተያያዘ ከስራና ትምህርት የሚያርፉበት ወቅት መሆኑን እንደ ጥሩ አጋጣሚ እንደሚታይና በራሳቸው ተነሳሽነት የመጣ ሐሳብ ስለሆነም ንቅናቄው ስኬታማ ይሆናል ነው የተባለው። 1 ሚሊዮን ወደ ሀገር ቤት ጥሪን ተከትሎ ወደ ኢትዮጵያ የመጓጓዣ ትኬት ሽያጭ በፍጥነት እየተከናወነ ስለሚገኝ የኢትዮጵያ አየር መንገድ፣ ሆቴሎችና ሌሎች የመስተንግዶ ተቋማትም ጥሪውን የሚመጥን ከፍተኛ ዝግጅት እንዲያደርጉም ጥሪ ቀርቧል። መግለጫው አያይዞም በውጭ ሀገራት ሚዲያዎች የሚራገበውን ሀገር አፍራሽ ዘገባ የሀገራችን ሚዲያዎች ሁኔታውን በማውጣት መዋጋት ይኖርባቸዋል ተብሏል። ይህንን ለማድረግም የመረጃ ነጻነትና አስተማማኝ የመረጃ ምንጭ ወሳኝ መሆኑን የገለጹት ሚኒስትር ዴታዋ ለዚህ መንግስት ቁርጠኛ ነው ብለዋል። የኮቪድ-19 ክትባት የጎንዮሽ ጉዳት ክስተት ሪፖርት ለማድረግና ለመመዝገብ የሚያግዝ የሞባይል መተግበሪያ ይፋ ተደረገ። መተግበሪያው የኮቪድ-19 ክትባት እንደተወሰደ ወዲያውን የሚታዩ የጎንዮሽ ጉዳቶችና ክስተቶች ካጋጠሙ ለኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ሪፖርት ለማድረግ የተዘጋጀ ነው ተብሏል። የጤና ሚኒስትሯ ዶክተር ሊያ ታደሰ መተግበሪያው ይፋ በሆነበት ወቅት እንደተናገሩት ለተለያዩ የማህበረሰብ ክፍሎች በስፋት የሚሰጡ ክትባቶች አተገባበራቸው ሰፊ ጥንቃቄ የሚጠይቁ ናቸው። በመሆኑም ለአብዛኛው ሰው ጥቅም ላይ በሚውልበት ወቅት የጎንዮሽ ጉዳቶች ሊኖሩ እንደሚችሉ ገልጸው ይህንን በበቂ ሁኔታ በመመዝገብና ሪፖርት በማድረግ አስፈላጊውን ምርመራና ክትትል በማድረግ ለቀጣይ እርምጃ ወሳኝ ሂደት ነው ብለዋል። አክለውም ከዚህ ቀደም ጥቅም ላይ ያሉት የሪፖርት ማድረጊያ መንገዶች በሚፈለገው ደረጃ ባለመሆናቸው የተሻሉ አሰራሮችን ለመዘርጋት ምክንያት መሆኑን አስታውሰዋል። የኢትዮጵያ የምግብ መድኃኒትና ቁጥጥር ባለስልጣን ከተጣሉበት ሰፊ ኃላፊነቶች ውስጥም የመድኃኒት ጥራትና ደህንነት፣ ፈዋሽነት፣ አግባባዊ አጠቃቀምን የማረጋገጥ ተግባር ሲሆን በተለይም የመድኃኒት ደህንነት ክትትልን ለማጠናከር ሰፊ ስራዎች እየሰራ እንደሚገኝም ገልጸዋል። የባለስልጣኑ ዳይሬክተር ወይዘሪት ሄራን ገርባ በበኩላቸው አንድ መድኃኒት በሚመለከተው ተቆጣጣሪ አካል ፍቃድ አግኝቶ ወደ ገበያ ከወጣ በኋላ በጥቂት ሰዎች ላይ በሚካሄዱ የሕክምና ሙከራ ወደ ሰፊው ማህበረሰብ ክፍል የሚሰራጭ በመሆኑ የደህንነት ክትትል ማድረግ ዋነኛ ስራ ነው ብሏል። ዳይሬክተሯ ትልቁ ኃላፊነት የአምራቹና የተቆጣጣሪ አካላት መሆኑን ጠቁመው በየትኛውም መድኃኒቶች ላይ የሚፈጠሩትን ክስተቶች ሪፖርት ማድረግ ከሁሉም የጤና ባለሙያዎች ይጠበቃል ብለዋል። ህብረተሰቡም ወረርሽኙን ለመከላከል ሁነኛ መፍትሄ የሆነውን ክትባት በመውሰድ ኃላፊነቱን እንዲወጣ ዶክተር ሊያ ጥሪ ማቅረባቸውን ከጤና ሚኒስቴር ያገኘነው መረጃ ያመለክታል። ባለፉት 4 ወራት ከ1 ቢሊዮን የአሜሪካ ዶላር በላይ ያስመዘገቡ 54 ኢንቨስተሮችን መሳብ መቻሉን የኢትዮጵያ ኢንቨስትመንት ኮሚሽን አስታወቀ። የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ሌሊሴ ነመ ለኢትዮጵያ ፕሬስ ድርጅት እንደገለጹት ኮሚሽኑ ከሐምሌ 2013 ዓ.ም እስከ ጥቅምት 2014 ዓ.ም ድረስ 1.38 ቢሊዮን የአሜሪካን ዶላር ኢንቨስትመንት ለመሳብ አቅዶ ነበር። ከዚህ ውስጥም 1.07 ቢሊዮን የአሜሪካን ዶላር በላይ ኢንቨስትመንት መሳብ ተችሏል። አፈጻጸሙ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸርም የ28% እድገት ማሳየቱን ያመለከቱት ኮሚሽነሯ ይህም የቅዱን 78% መሆኑን አብራርቷል። ከተመዘገቡት 54 የኢንቨስትመንት ፕሮጀክቶች ውስጥም 33 የሚሆኑት በማኒፋክቸሪንግ ዘርፍ ሲሆን ቀሪዎቹ ደግሞ በአገልግሎት ዘርፍ ለመሰማራት የተመዘገቡ መሆናቸውን ገልጸዋል። አብዛኞቹ ኢንቨስትመንቶችም ከቻይና የመጡ መሆናቸውንና ቀሪዎቹ ደግሞ ከተለያዩ ዘርፎች ናቸው ተብሏል። ባሳለፍነው ሳምንት ከ72.3 ሚሊዮን ብር በላይ ግምት ያወጣ ያላቸው የገቢና የውጪ ኮንትሮባንድ እቃዎች ተያዙ። የጉምሩክ ኮሚሽን እንዳስታወቀው ባሳለፍነው ሳምንት በተደረገ ክትትል ከ47.4 ሚሊዮን ብር በላይ የኮንትሮባንድ እቃዎችና 24.9 ሚሊዮን ብር የሚያወጡ የውጪ ኮንትሮባንድ እቃዎች በተለያዩ ቅርንጫፍ ጽሕፈት ቤቶች ተይዘዋል። የገቢ ኮንትሮባንድን በመቆጣጠር ቀዳሚውን ስፍራ የሚይዙት ሞያሌ፣ አዳማና ሐዋሳ ቅርንጫፍ ጽሕፈት ቤቶች ሲሆኑ በቅደም ተከተልም 17.4 ሚሊዮን፣ 12 ሚሊዮንና 5 ሚሊዮን ብር በላይ የሚያወጡ ኮንትሮባንድ እቃዎች መያዝ ችለዋል። ኮንትሮባንድ እቃዎች የተያዙት የጉምሩክ ኮሚሽን ሰራተኞች፣ የፌዴራል ፖሊስ፣ የክልል ፖሊስ አባላትና ህብረተሰቡ በጋራ ባደረጉት ጥረት ሲሆን የኮንትሮባንድ እቃዎችን ሲያዘዋውሩ የተገኙ ሁለት ተጠርጣሪዎችን በቁጥጥር ስር ውለዋል። በቁጥጥር ስር ከዋሉት የኮንትሮባንድ እቃዎች መካከል ወርቅ፣ የተለያዩ አልባሳት፣ የኤሌክትሮኒክስ እቃዎች፣ ቡና፣ መድኃኒት፣ የመዋቢያ እቃዎች፣ የጦር መሳሪያዎች፣ ጫት፣ አደንዛዥ እጾችና የተለያዩ ሀገራት ገንዘቦች ይገኙበታል።
ኮንትሮባንድና ጎጥ ንግድ በሀገር ኢኮኖሚ ላይ የሚያሳድረውን አሉታዊ ተጽዕኖ ለመከላከል የጉምሩክ ኮሚሽን ብቻ የሚያደርገው እንቅስቃሴ በቂ ባለመሆኑ ሁሉም ባለድርሻ አካላትና ህብረተሰቡ የበኩሉን እንዲወጣ ጥሪ ማቅረቡን ከኮሚሽኑ ያገኘነው መረጃ ያመለክታል። የአርት ሶላይን ዜናችን ተጠናቋል። ሰላም።